ኮቪድ-19 ኮሮና ቫይረስ በሀገራችንም ሆነ በዓለማችን ከተከሰተበት ጊዜ ጀምሮ በሚሊዮን የሚቆጠሩ ሰዎችን ለሞትና ለስቃይ ዳርጓል። የጉራጌ ዞን ጤና መምሪያ የሕክምና አገልግሎቶች ዋና የስራ ሂደት አስተባባሪ አቶ ደሳለኝ በቀለ እንደገለጹት በዞኑ አሁን ላይ በኮሮና ቫይረስ ወረርሽኝ እየተያዙ ያሉ ሰዎች ቁጥር በከፍተኛ ሁኔታ ጨምሯል። ያለንበት ነባራዊ ሁኔታ ለመግለጽ እጅግ አስቸጋሪ በሆነበት ሰዓት ላይ እንዳለን የሚያመላክቱ መረጃዎች ናቸው በየቀኑ እየወጡ ያሉት። ሁሉም ሰው በማህበራዊ ሚዲያ እንደተከታተለው በቀን ቢያንስ ከ20 ሰዎች በላይ እየተያዙ በቀን በትንሹ አንድ ሰው ህይወት እያለፈ ያለበት፣ እስካሁንም ከ1000 በላይ ሰዎች በኮሮና ቫይረስ እኛ ከመረመር ናቸው እስከ ወደ ተቋማቶቻችን መጥተው ከመረመር ናቸው የኮሮና ቫይረስ እንደተገኘባቸው ያሳያል። እስካሁንም ከ22 ሰዎች በላይ በዞኑ በቫይረሱ ሳቢያ ለህልፈት መዳረጋቸውን የጠቆሙት አቶ ደሳለኝ በክልሉ ቫይረሱ በከፍተኛ ፍጥነት እየተሰራጨ ከሚገኝባቸው አካባቢዎች የጉራጌ ዞን በቀዳሚነት ይጠቀሳልም ብለዋል። ባለሙያዎቻችን በከፍተኛ ሁኔታ በስራ ጫና ውስጥ የገቡበት ሂደት እንዳለ ያሳያል። የኛ የዞናችን ነባር ሁኔታ ከክልሉም ግንባር ቀደም እየሆነ ነው። ስለዚህ ማህበረሰቡ ምን ያክል ከፊት ለፊቱ አደጋ እንደተጋረጠበት ሊገነዘብ ይገባል። ማህበረሰቡ በኮቪድ-19 ኮሮና ቫይረስ ወረርሽኝ ላይ እያሳየ ያለው ቸልተኝነትና መዘናጋት አሳሳቢ ነው ያሉት አስተባባሪው፣ ህብረተሰቡ ቫይረሱን ለመከላከል የወጡ መመሪያዎችን በአግባቡ በመተግበር ራሱን ከቫይረሱ እንዲጠብቅም ጥሪ አቅርበዋል። ማህበረሰባችን አሁን ያለበት ነባር ሁኔታ በቅጡ መገንዘብ ያስፈልጋል። አንዳንድ የተሳሳቱ አመለካከቶች አሉ። ኮሮና አይዘኝም፣ ኮሮና ይዞ ለቆኛል የሚሉ በጣም የተሳሳቱ አመለካከቶች አሉ። ክትባት ወስጃለሁ አይዘኝም አይነት አመለካከቶች አሉ። ማንኛውም ማህበረሰብ ክትባት ቢወስድ እንኳ እንደሚያዝ በደንብ ማወቅ አለበት። በተለይ ከፊት ለፊታችን ሁለት በዓላት ይጠብቁናል፣ የሙስሊምና የክርስቲያን። በዚህን ጊዜ ማህበረሰባችን ለሌላው በማሰብ ለራሱ በማሰብ ለቤተሰቡ በማሰብ ከፍተኛ የሆነ ጥንቃቄ ማድረግ ይገባዋል። ህብረተሰቡ ለኮሮና ቫይረስ ወረርሽኝ እያደረገ ያለው ጥንቃቄ ከጊዜ ወደ ጊዜ እየቀነሰ መምጣቱን የገለጹት ያነጋገርናቸው የዞኑ ነዋሪዎች ናቸው። ገበያ ላይ በይበልጥ አሁን ገበያ ላይ መናኸሪያ አካባቢ መንገድ ሲኬድ የህጻናቶች ትምህርት ቤትም አካባቢ አንዳው የተረሳ ነው የሚመስለኝ። አንዴ ማስኩን ያደርጋሉ መልሰው ደግሞ ሲያወልቁት ነው የሚታየው። አሁን ላይ ግን በሽታው በተቃራኒ በጣም የተዛመተና በርካታ ሰዎችም እያጣን ምን ጥንቃቄውን በዛው ልክ በሰው በጣም የተዘናጋ ነው እና ያለው ነው ማለት እጅግ በጣም አሳሳቢ እየሆነ ነው በአሁኑ ሰዓት ባለው። አሁን ግን ያለው ግን ዝም ብለህ ስትመለከተው ማለት ነው ይሄ የሚመለከታቸው የባለድርሻ አካላቶችና እንደዚህ አንዳንድ የጤና ባለሙያዎች ውጭ በስተቀረ በጥቅሉ ተዘናግቷል። በመሆኑም ህብረተሰቡ ቫይረሱን ለመከላከል የሚወጡ መመሪያዎችን በአግባቡ በመተግበር ራሱንና ቤተሰቡን ከኮሮና ቫይረስ መታደግ እንዳለበትም